ሰላም ውድ የአርጎጂ ቴክኖሎጂ ተከታታዮች፣ ፓርት ቱ ይዘንላችሁ መጥተናል። ባለፈው ኮርስ እንዴት እንደሚመረጥ አይተናል። ለማንኛውም ዛሬም ከሱ ጀምረን እናያለን። ኮርሶቹን እንደምታዩት ልክ ፔጃችሁ ላይ ክሬት ያደረጋችሁት አካውንት ላይ ስትገቡ ምን የሚል ይመጣል። ባክ አርጌ ላሳያችሁ እንደ አዲስ እዚህ ጋር በቀኝ በኩል ሜኑ የሚል አለ። ከዛ እሱን ስትነኩት ሰርች ፎር ኮርስስ የሚል አለ። ልክ እንደሱ ስታደርጉት እንደዚህ ይመጣላችኋል ማለት ነው፣ ኮርሶቹን። ከዛ እዚህ ጋር ማስተርስ የሚለው ላይ ክሊክ እናደርጋለን ብለናል። ልክ ማስተርስ የሚለው ላይ ክሊክ አድርገን ሳብጀክቶቹን እዚህ ጋር መጥተን ቴክኖሎጂ ከሆነ ቴክኖሎጂ በምትፈልጉት መምረጥ ትችላላችሁ። እዚህ ጋር ቴክኖሎጂ ኦል ቴክኖሎጂ ማለት ትችላላችሁ። ፊልተር ማድረግ ትችላላችሁ ማለት ነው። ካልሆነ ደግሞ ሪሲት አድርጋችሁ በማስተርስ ሆኖ ፕሮግራም ነው መምረጥ ያለባችሁ፣ ማስተርስ ሆኖ ፕሮግራም። ምክንያቱም ኮርስ ከሆነ ባለፈው ምንድን ነው ብለናል፣ ኮርስ ከሆነ ትንሽ ክሬት ታወር ነው፣ የስድስት ወር እንትን ቢሆን ነው ማለት ነው። የስድስት ወር ቪዛ ደግሞ ምንም አያደርግላችሁም ለእናንተ። ስለዚህ እንደዚህ ስክሮል አድርጋችሁ የምትፈልጉትን ሴሌክት ማድረግ ትችላላችሁ ማለት ነው። ፊልተር አድርጋችሁ መምረጥ ትችላላችሁ ማለት ነው። ሴሌክት ካደረጋችሁ በኋላ እዚህ ጋር ማይ ሴሌክሽን ላይ ስትገቡ ሴሌክት ያደረጋችሁበትን ሶስቱም መጥተዋል ማለት ነው። የሶስት ኮርስ ነው ሴሌክት ማድረግ። ስለዚህ አሁን የቀረ ምንድነው? ራንኪንግ ማስያዝ ነው፣ ማስወጣት አለባቸው። ስለዚህ ስታርት አፕሊኬሽን የምትላች እዚህ ጋር ስታርት አፕሊኬሽን እንላታለን ማለት ነው። ከዛ አሁን ዩ መስት ራንክ ዩር ቼዝ ቢፎር ሰሚቲንግ ዩር አፕሊኬሽን ይላል እዚህ ጋር። ራንክ ማድረግ አለብህ፣ እንትን ከማድረግ በፊት ራንክ ማድረግ አለብህ። እዚህ ጋር ልክ እንደዚህ ሲለን ኤዝሊ አሁን እንደ ቅድሙ እንዳትወስ እንደ እንትን ኮንፊዝ እንዳታረጉ እንደዚህ ድራግ እያደረጋችሁ ይሄኛውን አንደኛ ማድረግ ትችላላችሁ። እዚህ ጋር እንደዚህ እያደረጋችሁ ራንክ መስጠት ትችላላችሁ ማለት ነው። ራንክ መስጠት ይህን ያክል ቀላል ነው ማለት ነው። ስለዚህ እዚህ ጋር ምንድን ነው ቢፎር ሰብሚቲንግ ዩር አፕሊኬሽን ነው የሚለው። ገና አፕሊኬሽን ሰብሚት አላደረግንም፣ ኮንቲኒ እንለዋለን ማለት ነው። አሁን አንደኛ ስቴፕ እንዳለ ጨርሰናል። አሁን ወደ ሁለተኛ ስቴፕ ነው የተሸጋገር ነው ማለት ነው። ሁለተኛ ስቴፕ አሁን ምንድን ነው የት እንደጨረስን ዩኒቨርሲቲ ነው። ኢትዮጵያ ውስጥ ነው የጨረስነው። እዚህ ጋር ኢትዮጵያ እናደርገዋለን ማለት ነው። ዌር ዲድ ዩ ኮምፕሊት ዩር ስተዲ ነው የሚለው። ስለዚህ ኢትዮጵያ ውስጥ ነው፣ ኢትዮጵያ እንለዋለን። እዚች ጋር ኢትዮጵያ የምትለው መርጠን ኢትዮጵያ እንላታለን ማለት ነው። ኢትዮጵያ ውስጥ ስለጨረስን። ሌላ ሀገር የጨርሳችሁ ከሆነ ደግሞ ሌላ ሀገር ትመርጣላችሁ ማለት ነው። አይ ቲንክ ሁላችን ከኢትዮጵያ ውጭ ያለ አይመስለኝም። ስለዚህ ይህን ጨርሰናል። ከዛ እዚህ ጋር አይ ሀቭ ሬድ ደ ኢንፎርሜሽን ኦን ደ ዌብሳይት ምናምን ብላችሁ እንትን ማድረግ ትችላላችሁ። ሰብሚት ልክ ሰብሚት ስንለው እስከ ፌብሩዋሪ 12 ነው ቱዊሽን ፊ የሚከፈለው፣ 900 ክሮና ነው እሱ። በእኛ በኩል መክፈል ትችላላችሁ። ከፈልጋችሁም ሰው ካላችሁም በሰው ሊከፍልላችሁ ይችላል ማለት ነው። ስለዚህ ዛሬ ምንድነው እስከ ራንክ ድረስ አይተናል። ሰብሚት እናደርገዋለን። ራንክ እና እንዴት በቃ ያው መጨረሻ ድረስ ደርሰናል። አሁን አፕሊኬሽን ዶክመንት ማስገባት ብቻ ነው። ዶክመንት ስታስገቡ ግን መጀመሪያ ምንድን ነው ማስላክ አለባችሁ ከዩኒቨርሲቲያችሁ ማለት ነው። ኦፊሻላችሁን አድሬስ በሚቀጥለው በክፍል ሶስት አድሬስ ይዘን እንመጣለን። ወደዛኛው አድሬስ ዶክመንታችሁን ታስልካላችሁ ማለት ነው። እናመሰግናለን።